ከለሩ ቆንጆ ነው። ትንሽ እንደዚህ እየጨመረን ስፓይክ እንትኑን ስፓይስታከውን እየጨመረን ማየት አለብን። ባንዴ ሳይሆን ምን ፈልገው ቴስት እስኪመጣ ድረስ መጨመር አለብን። አሁን አንድ ማንኪያ አንድ ማንኪያ ወንጭ እዚህ ይሄ ነው ማንኪያ ማንኪያ አንድ ማንኪያ የእቃ ማጠቢያ ፈሳሹን እንጨምርበታለን። በዛው እና ደግሞ አንድ የቡና ሲኒ የባክ ፑሎቫ የምትሆን እናደርግበታለን። ትንሽ ከለር ጨምረንበታል ደመቅ ያለ እንዲሆን። ስላይም እየሆነ ነው። እንደዚህ እያየን መጨመር አለብን። አሁን ትንሽ ከዱቄቱ አሁን ትንሽ አረግበታለሁ።
እንደምታዩት እንደዚህ ቆንጆ ስላይም ሆኗል አይደል? እንዴት ነው ኩቱ? እና በቤታችን እንደዚህ መስራት እንችላለን። Thank you.